እንኳን አደረሳችሁ። ለመላው የክርስትና እምነት ተከታዮች በሙሉ በያላችሁበት እንኳን ለብርሃነ ትንሣኤው በዓል አደረሳችሁ በማለት ኢትዮ 36 ኒውስ ቻናል መልካም ምኞቷን ትገልጣለች። በተለይ ይህን የትንሣኤ በዓል ቤትና ንብረታችሁን አጥታችሁ በአስቸጋሪ ሁኔታ ውስጥ በመሆን ትንሣኤን በሐዘን በትካዜ እያሳለፋችሁ ለምትገኙ ኢትዮጵያውያን በተለይም አማራውያን እንኳን አደረሳችሁ ብለናል። ይህን ታላቅ በዓል ለአማራ ሕዝብ አርነት፣ ለግፉዓን አማራ ነፃ መውጣት፣ ከቤት ከትዳራችሁ ርቃችሁ የሕይወት መሥዋዕትነት ለመክፈል ኑሯችሁን በምሽግ ላደረጋችሁ ውድ የአማራ ሕዝብ የነፃነት ታጋይ የሆናችሁ ፋኖዎች እንኳን አደረሳችሁ። ስለ ፍትህ በመቆማችሁ፣ ስለ አማራ ሕዝብ መበደል በመናገራችሁ፣ በተለያዩ የማጎሪያ ቦታዎችና እስር ቤቶች በመሆን ዓመት በዓሉን በወይን እያሳለፋችሁ ለምትገኙ የአማራ ሕዝብ የምንጊዜም ጠበቃ የሆናችሁ የፖለቲካ እስረኞች እንኳን አደረሳችሁ። በተለያዩ የዓለም ሀገራት በመሆን የአማራ ሕዝብ የነጻነት ፀሐይ በቅርብ ቀን ተወጣ ዘንድ አንድም በሙያችሁ ወዲህ በገንዘባችሁ የአማራ ሕዝብ ከዚህ ግፈኛ አገዛዝ ነጻ የወጣ ዘንድ ተጋድሎ ለሚያደርጉት ፋኖች ድጋፍ ላደረጋችሁና እያደረጋችሁ ለምትገኙ ውድ ሀገር ወዳድ ኢትዮጵያውያን በያላችሁበት እንኳን ለትንሣኤ በዓል አደረሳችሁ። በጭቆና ውስጥ የሚገኙ ኢትዮጵያውያን በተለይም ደግሞ የአማራ ሕዝብ የትንሣኤ ፀሐይ ወጥቶለት በነፃነት የሚኖርበት ጊዜ ቅርብ ይሆን ዘንድ ኢትዮ 36 ኒውስ ቻናል መልካም ምኞቷን ትገልጣለች። ድል ለግፉዓኑ የአማራ ሕዝብ፣ ድል ለፋኖ። በድጋሚ መልካም የትንሣኤ በዓል ይሆንላችሁ ከኢትዮ 36 ኒውስ ቻናል።